ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት በአዲስ ቪዲዮ መጣናል። እንግዲህ እንደተለመደው እንዴት በኦንላይን ገንዘብ መስራት እንችላለን የሚለውን ዘላችሁ መጣናል። ከዛ በፊት ግን ቻናላችንን ሰብስክራይብ ማድረግ እንዳትረሱ። እንዲሁም ቪዲዮአችንን እዩትና ከተመቻችሁ ላይክ፣ ካልተመቻችሁ ምን ይደረጋል እንግዲህ ብሎ ነገር የለም። በእርግጠኝነት ይመቻችኋል። ነገር ግን ይሄ ቢጨመር ይሄ ቢቀንስ የምትሏቸው ነገሮች ኮሜንት ላይ ወረድ ብላችሁ ብጽፉልን ወዲያው አስተካክለን ለእናንተ የምናቀርብ ይሆናል። አሁን በቀጥታ ወደ ቪዲዮ ነው። ይሄው ባልኩት መሰረት ተመልሼ መጥቻለሁ። እንግዲህ ዛሬ የማሳያችሁ እንዴት ገንዘብ መስራት ይቻላል። ቤታችሁ ቁጭ ብላችሁ ማንኛውንም ስራ በተመረቃችሁበት ዘርፍ እንዲሁም ደግሞ በምትችሉት ወይም መማር ላይ ተጠብቅባችሁ ይችላል በምትችሉት ማለት ኮምፒውተር ላይ መጻፍ የምትችሉ ወይም ሞባይል ላይ ኮፒ ያደረጋችሁ ራይት ማድረግ የምትችሉ ወይም ደግሞ የራሳችሁ የፈጠራ ሐሳቦችን ማለት ለምሳሌ ልክ እንደ ድርሰት አይነት ነገሮችን የምትሞክሩ ከሆነ የተለያዩ ዌብሳይቶች ላይ የሚጻፉ ፌስቡክ ላይ የተለያዩ ሶሻል ሚዲያዎች ላይ ፖስት የምታደርጓቸውን አይነት ጽሁፎችን እዚህ ላይ ክሬቲቭ የሆኑ ጽሁፎችን መጻፍ የምትችሉ ከሆነ እንደዛም ሆኖ ገንዘብ ማግኘት ትችላላችሁ። በተመረቃችሁበትም ዘርፍ ማግኘት ትችላላችሁ። ነገር ግን ይሄንን ስራ ወይም ደግሞ ዛሬ እዚህ ላይ ማሳያችሁን ሂጄ ነው ቢሮ ውስጥ መስራት የምችል የምትሉ ከሆነ ይቅርታ እናዝናለን። እንግዲህ ለእንደዚህ አይነት ሰዎች ሳይሆን በቤታችሁ ናችሁ መስራት ለምትፈልጉ ብቻ የተዘጋጀ ቪዲዮ ነው። እናንተ ከሆናችሁ ግን አብራችሁን ቆዩ። አሁን እዚህ ጋር ማሳያችሁ መጀመሪያ እኔ ሊንኩን አስቀምጥላችኋለሁ ዲስክሪፕሽን ስር ላይ ወርደት ብላችሁ ያት ካልሆነ ግን አፕወርክ ብላችሁ ሰርች ታደርጋላችሁ። እኔ ብራውዘሬን ከፍታለሁ። ስለዚህ የሰጣችሁ ሊንክ ስትከፍቱት ልክ እንደዚህ አይነት ቦታ ታገኛላችሁ ማለት ነው። ይሄኛው ዌብሳይቱ ነው። ነገር ግን እነዚህ ኢሜጆች ያው ስለሚቀያየሩ የተለየ ቦታ የገባችሁ እንዳይመስላችሁ እነዚህ እንትኖች የራሳቸው ነው። ስለዚህ አፕወርክ ካሊፎርኒያ ውስጥ ያለ ድርጅት ሲሆን የሚሰራው እንግዲህ ከብዙ ታማኝ ድርጅቶች ጋር አብሮ ይሰራል። እንግዲህ ዌብ ዲቨሎፕመንት ሞር ቴክኖሎጂ ላይ ፕሮግራሚንግ፣ ኮምፒውተር ሳይንስ እና ሶፍትዌር ኢንጂነሪንግ ከሆናችሁ ደግሞ ብዙ ስራ ማግኘት ማለት ኮምፒውተር ጋር ቅርበት ያላችሁ ሰዎች ብዙ ስራ ማግኘት ትችላላችሁ። ልክ እንደ ዌብሳይት ዲቨሎፕመንት፣ ሞባይል ሶፍትዌር ዲቨሎፕመንት ላይ ያላችሁ ሰዎች በቀላሉ እዚህ ጋር ስራ ማግኘት ትችላላችሁ። እንዲሁም የስዕል እንዲሁም ደግሞ የራሳችሁ ክሬቲቪቲ ያልኳችሁ የፈጠራ ሐሳቦች ያሏችሁ እንዲሁም ጽሁፍ ላይ ማለት አንደኛ ኮፒራይት ማድረግ እንዲሁም ደግሞ የራሳችሁን ሐሳብ በጽሁፍ ማስፈር የምትችሉ ሰዎች ሴልስ እና ማርኬቲንግ ላይ ማኔጅመንት ላይ ያላችሁ ዳታ አናሊሲስ ኢንጂነሪንግ እና አርኪቴክቸሮች ሰዎች ካላችሁ በፈለጋችሁት መስክ ቤታችሁ ቁጭ ብላችሁ ኖርማል ትክክለኛ ሌላ ስራ ቢኖራችሁ እንኳን እንደ ተጨማሪ ስራ እየሰራችሁ ሌላ ትርፋማ ወይም ቋሚ ገንዘብ መስራት ትችላላችሁ ማለት ነው። እዚህ ጋር ታማኝ ከ5 ሚሊዮን በላይ የሆኑ ታማኝ ድርጅቶች አሉ። እዚህ ጋር ከነ ማይክሮሶፍት ጋር አውቶማቲክ ኮቲ ድርጅቶች ጋር የሚሰራ ነው። የሚሰራውም ያው ቢድ በማድረግ ነው። እንግዲህ ጨረታ ነው። በ24 ሰዓት ውስጥ ነው ይሄ ምላሽ የምታገኙ። ፕሮፋይላችሁን አሪፍ አድርጋችሁ አንዴ ሴትአፕ ካደረጋችሁ እንዲሁም ደንበኞቻችሁን ደግሞ በትክክል በደንብ ካረካችሁ የሚፈልጉትን ነገር አስደስታችሁ በጥሩ ሁኔታ ከሰራችሁ ከዛ በኋላ እነሱ በሚሰጧችሁ ሬት ደግሞ ሞር የተሻለ ሰው ጋር እንድትደርሱ ትሆናላችሁ ማለት ነው። ስለዚህ አሁን እዚህ ጋር መጀመሪያ በፍሪ ነው የምንጀምር። ከዛ በኋላ ግን ራሳችሁን እያሻሻላችሁ በወር እየከፈላችሁ ሞር የተለያዩ ፊውቸሮችን ተጨማሪ ማግኘት ትችላላችሁ ማለት ነው። አሁን እዚህ ጋር ግን ማንኛውንም ያክል ፕሮፖዛል ብታስገቡ ምንም ሊሚት ስለሌለው ችግር የለውም። ስለዚህ አሁን እዚህ ጋር ሳይን አፕ ታደርጋላችሁ። ሳይን አፕ እንዴት እንደሚደረግ አሳያችኋለሁ። ስለዚህ እዚህ ጋር በተቻላችሁ መጠን አፕወርክን ስትጠቀሙ የተለያየ ቪፒኤን አትጠቀሙ ብዬ እመክራለሁ። ምክንያቱም በቀያየራችሁበት ቁጥር ሀገር ባን ሊያረጋችሁ ወይም ደግሞ አካውንታችሁን ሊዘጋው ስለሚችል ይሄንን ቪፒኤን ባትጠቀሙ መልካም ነው ብዬ አስባለሁ። ስለዚህ አሁን እዚህ ጋር ኢሜይላችንን እናስገባለን። ከዛም ኮንቲኒው ዊዝ ኢሜይል ትሉታላችሁ። ኮንቲኒው ዊዝ ኢሜይል እኔ ከዚህ በፊት የከፈትኩት አካውንት ስላለኝ አሁን እዚህ ጋር
ለማሳየት ነው አካውንቱ እንዴት መክፈት እንደምትችሉ። ፈርስት ኔም ለመሞከር ያክል ስትሰጡት ሙሉን ፓስወርዳችሁን የራሳችሁን ስትሮንግ የሆነ ፓስወርድ እንዲሰጣችሁ ማድረግ ነው። ከዛም በመቀጠል ሀገር እንዳለ ነው። ስለዚህ እዚህ ጋር hire for a project ወይስ work as a freelancer ነው፣ ስራ ለመስራት ነው ወይስ ለመቅጠር ነው ማለት ነው ሁለቱ ምርጫ። ስለዚህ ስራ ለመስራት ነው ልክ እንደ ፍሪላንሰር። ዩዘር ኔም ያስፈልጋችኋል እንደዛ ሲሆን ስለዚህ እዚህ ጋር ያልተያዘ ወይም ደግሞ ራሱ ሰጀስት የሚያደርጋችሁን ብትጠቀሙ መልካም ነው። ከዛ yes I understand ሁለቱን ይሄ by default ቼክ ተደርጓል። ስለዚህ I understand እና ፖሊሲያቸው እንደተስማማችሁ ነግራችሁ አካውንቱን ተከፍታላችሁ ማለት ነው። እዚህ ጋር የሚያስፈልጓችሁ ነገሮች አሉ ማለት ሲስተሙ ጠንከር ሲል ሰልችታችሁ አትተውት። ይሄንን መክፈት ፎቶ ምናምን ሊጠይቃችሁ ይችላል፣ ፊታችሁ በደንብ የሚታይበት ምናምን። ምክንያቱም ይሄ የሚያመለክተው ትክክለኛ የሆነ ስራ ስለሆነ ነው ማለት ማጭበርበር እንዳይኖር ነው። በሌሎች ተጠቃሚዎች የሚያጭበረብሩ ሰዎች እንዳይገቡ ትክክለኛ ማንነታቸው አይደንቲፋይ ተደርገው እንዲገቡ ስለሆነ ይሄንን መከተላችን ተመራጭ ወይ ነው ማለት ነው። ስለዚህ ኢሜል ሪሴንድ እንዲያደርግላችሁ ትነግሩታላችሁ። ከዛ ፕሮፋይላችሁን ታሟላላችሁ ማለት ነው። ስለዚህ አሁን እኔ በኢሜል ቨሪፋይ አድርጌ እናንተ ኢሜላችሁ ጋር ገብታችሁ አፕወርክ የሚለው ላይ የሚላክላችሁ ሊንክ አለ። ያንን ሊንክ ስትለቁት ፕሮፋይላችሁ እንዲጨርሱ አድርጎ ያመጣችኋል ማለት ነው። ስለዚህ አሁን እዚህ ጋር ይሄንን የቀረው ፕሮፋይል ያልተጠናቀቀ ያደረኩት እንዴት ፎርሙ እንደምንሞላ ነው። ስለዚህ እዚህ ጋር አሁን 3 ነገሮች ይቀሩኛል። ፕሮፋይል ፒክቸር መጀመሪያ አድ ማድረግ አለባችሁ። ፕሮፋይል ፒክቸር ለማድረግ ደግሞ ሙሉ ፊታችሁ የሚታይበት ማለት ራሱ ፊታችሁን ዲቴክት ስለሚያደርግ ያ ፊታችሁ እንዲታይ ፊት ለፊት የተነሳ ፌሳችሁ በደንብ የሚታይበት እንዲሁም ደግሞ ናቹራል የሆነ ባክግራውንድ ኤዲት ያልተደረገ ምናምን ቢሆን ይመረጣል። ስለዚህ ፕሮፌሽናል ሉኪንግ የሚሆን ማለት እዛው የምትሰሩበት አካባቢ ላይ ያላችሁበትን ቦታ ላይ ብትነሱት ማለት ፕሮፌሽናል የሆነ ሉክ እንዲኖረው ለማድረግ ያክል ነው። ስለዚህ ያንን ከተነሳችሁ በኋላ ሴሌክት አድርጋችሁ ትልኩለታላችሁ ማለት ነው። ሌላኛው ፕሮፋይል ታይትላችሁ ስሙን ታይትሉ ርዕሱን ያው እናንተ ትጽፉለታላችሁ ማለት ነው። ዌብ ዲቨሎፕመንት ከሆነ ዌብ ዲቨሎፕመንት ለምን እንደገባችሁ ያንን ታይትል መስጠት። ከዛም ፕሮፋይል ኦቨርቪው ምን እንደሚመስል ኦቨርቪው ራፍሊ ትጽፉለታላችሁ ማለት ነው። ዲስክሪፕሽን ስለ አካውንታችሁ እነዚህን ነገሮች ታሟላላችሁ። አድሬስ እዚህ ጋር ልነግራችሁ የምፈልገው hourly rate የሚለው ነው። ይሄ በሰዓት ምን ያክል ሊከፈላችሁ እንደሚገባ አካውንታችሁ ላይ ሴት የምታደርጉት ነው። አንዳንድ ቦታ ላይ በዝቅተኛ ዋጋ የሚፈልጉ ሰዎች አሉ፣ በግለሰብ ደረጃ የገቡ ካልሆነ ደግሞ ያው በከፍተኛ የሚጠይቁ ማለት ከፍተኛ የሚከፈላቸው ሳይሆን የእናንተን ኳሊቲ ይገልጻል ብለው ስለሚያስቡ አንዳንድ ጊዜ ከፍተኛም ሲኖራችሁ ሊሆን ይችላል። ነገር ግን እናንተ ይገባኛል ብላችሁ የምታስቡትን እዚህ ጋር hourly rate ላይ ታስቀምጣላችሁ ማለት ነው በሰዓት። ስለዚህ ያ ሰው ከቀጠራችሁ ሰዓት ጀምሮ በሰዓት እየተቆረጠላችሁ ያን ስራ ጠናቃችሁ ስትሰጡት የሚከፈላችሁን ገንዘብ እዛ ላይ ታያላችሁ ማለት ነው። እዛ ላይ የሚጠቅም ነው። ስኪላችሁ ምንድነው? እዚህ ጋር ኮፒራይቲንግ ብያለሁ። አሁን ለምሳሌ ምንም ሌላ ስኪል ባይኖራችሁ ኮፒራይት ማድረግ የምትችሉ ከሆነ ኮፒራይቲንግ ትላላችሁ። በዚህ ስራ የሚፈልጉ ሰዎች መቀጠር የሚፈልጉ ሰዎች ያው እናንተ ጋር እንትን ይላሉ። ኤዱኬሽን ትሞሉለታላችሁ ምን ያክል እንደሆነ። ስለዚህ የሚያስፈልጉትን ከሞላችሁ በኋላ ሰብሚት ታደርጋላችሁ ማለት ነው። ሰብሚት ስታደርጉ ደግሞ እነዚህን ነገሮች ያው እንዴት እንደሚያደርግ ደግሞ አሳያችኋለሁ ማለት ነው። ስለዚህ አሁን እዚህ ጋር ስትከፍቱት የሚመጣላችሁ ይሄንን ይመስላል። ኮንግራቹሌሽን አፓርቱ ናችኋል፣ ፕሮፋይላችሁን አዳድርጋችሁ ምናምን ይላል። ስለዚህ እዚህ ጋር ጆብ ሰርች ማድረግ ያለ ማለት የምትፈልጉትን ለምሳሌ ዌብ ዲቨሎፕመንት ከሆነ የራሱ ዌብ ዲዛይኒንግ ከሆነ ዲዛይኒንግ አለ፣ ዲቨሎፕመንት ከሆነ ዲቨሎፕመንት አለ። የምትፈልጉትን ሰርች ስታደርጉ ቀጥታ ያመጣላችኋል ማለት ነው።
ስለዚህ አሁን እዚህ ጋር ልክ እንደምታዩት አይነቶች ይመጡላችኋል ማለት ስራ 18000 ጆቦች ተገኝቶላችኋል። ስለዚህ 18908 ስራዎች ማለት በቤታችሁ ቁጭ ብላችሁ በጣም አሪፍ ነው። ስለዚህ እናንተ ትመርጣላችሁ። እዚህ ጋር አንደኛ ክፍያውን ታያላችሁ። ይሄኛው ከ$200 በላይ ኢንቨስት አድርጓል ማለት ስፔንድ አድርጓል ከፍሏል ማለት ነው። ስለዚህ ምን ያክል እንደሚሆን ከ30 በላይ በሰዓት 30 ሰዓት በላይ ማለት በሳምንት የሚያስፈልግ ከ9 hours ago በፊት ነው ማለት ከ9 ሰዓት በፊት ነው የተለቀቀ ይሄ ማስታወቂያ ማለት ነው። ፔመንታቸው ቬሪፋይድ የሆኑትን ተጠቀሙ ምክንያቱም ሪል የሆኑ ከዚህ በፊት የከፈሉ መሆናቸውን ለማረጋገጥ እና ደግሞ ሲከፈሉ ሰዎችም እናንተ ተከፍሎናል አሪፍ ነው ብላችሁ እንሰጡት ሲኖር ኮከብ እዚህ ጋር ስለሚቀመጥ ሬቱ ያንን አይታችሁ ብትገቡበት ጥሩ ነው ላለው። አሁን ለምሳሌ እዚህ ጋር አሪፍ ሬት ያለው ማለት ከ$20,000 በላይ ኢንቨስት የተደረገ እዚህ ፕሮጀክት ላይ ደግሞ 2000 በጀት አድርገዋል። ስለዚህ ቲቸር ዌብሳይት URL creator name we are creating a website that will allow teachers to create links to send to students working at home. The design and space can be found here. ስለዚህ አጠቃላይ ስለ ሁኔታውና ይሄ በቃ አጠቃላይ የመማሪያ የሆነ ለተማሪዎች ሊንክ የሚልኩበት መምህራን ዳታቤዝ ምናምን ያስፈልገዋል። ይሄንን ዌብሳይት ዲቨሎፕ ማድረግ የምትችሉ ከሆነ ለምሳሌ ይሄ እኔ ማሳያችሁ ዌብ ዲቨሎፕመንት ጋር የተያያዘ ካለ ነው። ሌላውን ደግሞ አርኪቴክቸር ምናምን ብላችሁ ሰርች ብታደርጉ ታገኙታላችሁ። እናንተም የፈልጋችሁትን ሰርች አድርጋችሁ ልክ ተመሳሳይ ስቴፕ ስለሆነ ነው በዚህ ማሳያችሁ። ስለዚህ አሁን ይሄኛውን ስለዚህ ልክ እንደምታዩት አረንጓዴ ኮከብ በጣም ሬት ተደርጓል። ስለዚህ እውነተኛ ነው ዩናይትድ ስቴትስ ያለ ሰው ነው ማለት ነው። ድርጅትም ሊሆን ይችላል። ስለዚህ ተከፍቶታላችሁ ማለት ነው። ልክ እዚህ ጋር ስትከፍቱት ሰሚት ፕሮፖዛል ትሉታላችሁ። 2000 ፊክስድ ነው ይሄ በቃ በ$2000 ከተስማማችሁ ነው። ስለዚህ እዚህ ጋር የምታደርጉለት ምንድነው መጀመሪያ እዚህ ጋር ተጥቶላችኋል ምን አይነት ዲዛይን ሊኖረው እንደሚገባ ምናምን ያንን ዲዛይን ተከትላችሁ ነው ዌብሳይቱን የምትሰሩለት ማለት ነው። ጃቫስክሪፕት ሩቢ ሊያስፈልጋችሁ ይችላል። እነዚህ የሚያስፈልጓችሁ የፕሮግራሚንግ አይነቶች ናቸው። ስለዚህ እንግሊሽ ፍሉዌንት ምናምን የሚሉ ነገሮች አሉ። እነሱን ማሟላታችሁን ካያችሁ በኋላ ማለት የሚጠይቀው ነገር እዩትና በተወሰነ መልኩ ያው ሙሉ ለሙሉ ይሄን ያህል ሳይሆን መስራት እንደምትችሉበት ካመናችሁ ሰሚት ፕሮፖዛል ትላላችሁ። እዚህ ጋር ሰሚት ካደረጋችሁ በኋላ ልክ እንደምታዩት እዚህ ጋር አሁን ይሄኛውን እኔ ስሞላው እንግሊሽ ሌብል ፍሉዌንት ካላችሁት ይሄኛው ለክላይንቱ የሚፈልገው አትሊስት እናንተ 10,000 ብር ብለህ ነው። ስለዚህ ትክክል እናንተ ማለት ከሞላችሁት ፎርም ጋር ማይገናኝ ከሆነ እንዲህ አይነት ክላይንታችሁን ሚት አላደረጋችሁ የሚል ኖቲፊኬሽን ልታገኙ ትችላላችሁ። ሰሚት ፕሮፖዛል ታደርጋላችሁ። እዚህ ጋር ልክ እንደምታዩት ሙሉ መረጃው እዚህ ጋር አለ። እኔ አሁን ለምሳሌ እያሳያችሁ ስለሆነ ነው። how do you want to get paid more እዚህ ጋር ብትሆን ደግሞ የተሻለ ነው ማለት ነው ማይልስቶን ብትጠቀሙ። ስለዚህ ማይልስቶን ካላችሁ አሁን ዲስክሪፕሽን ምናምን የምትሞላቸው ፎርሞች አሉ። ግን ባይ ፕሮጀክት ከሆነ ልክ ሰርታችሁ ስጨርሱ ከሆነ ደግሞ እናንተ ጋር ሴፍ ነው ምንም አትታለሉም ማለት ነው። ስለዚህ ሰርች ጨርሳለሁ ስትሉ 2000 ብር እሰራዋለሁ ብላችሁ ተስማምታችኋል። 250 ብር የዌብሳይቱን የሚቆርጠው ነው። ከዛ እናንተ አጠቃላይ $1750 ትከፈላላችሁ ማለት ነው። ልክ እንደዚህ አድርጋችሁ 1750 ብር ሰርታችሁ ስጨርሱ ምን ያክል ጊዜ እንደሆነም ደግሞ እዚህ ጋር ታያላችሁ። ስለዚህ ኦልሞስት ከ1 እስከ 3 ወር ባለው እጨርሳለሁ ካላችሁ ያንን ባላችሁት ጊዜ ካሸነፋችሁ ልክ ስጨርሱ ይሄንን ፎርም ከሞላችሁ በኋላ
ሚሊዮን ነገር እዚህ ጋር ኩዌሽኖች አሉ ከቨር ሌተር እናንተ ተጨማሪ ነገር ምጽፉለት ነው ጥያቄ ካላችሁ ጥያቄዎችን ትጽፉለታላችሁ አጠቃላይ የሚጠይቃችሁ ነገር ካደረጋችሁ በኋላ እናንተ ደግሞ ሞር እንደምትችሉ ለማሳየት የሰራችሁት ነገር ቢኖር ወይም ደግሞ የሆነ ፎቶ ሳምፕል ነገር ምናምን ብትልኩ እንደተጨማሪ ይመረጣል ከ25 ሜጋባይት በታች ነው ስለዚህ ግን ኢች ነው እያንዳንዱ የምትልኳቸው ከ25 ሜጋባይት በታች ቢሆን ጥሩ ነው ከዛ ሰሚት ፕሮፖዛል ታደርጋላችሁ ማለት ነው ከዛ በኋላ ስራችሁን $1750 ገንዘብ ባለቤት ትሆናላችሁ ስለዚህ ባላችሁት ጊዜ ቶሎ ታደርሳላችሁ ገንዘባችሁን ትቀበላላችሁ ማለት ነው ስለዚህ ይሄም ቤታችሁ ቁጭ ብላችሁ ዘና ያያላችሁ ሰርታችሁ 1750 ወደኛ ስትመጡት እንግዲህ ምን ያክል ገንዘብ እንደሆነ አስቡት ስለዚህ እንደዚህ የሆናችሁ ክሬቲቭ የሆናችሁ ብትንቀሳቀሱ ኦንላይን ላይ ሞር የተሻለ ውጤታማ ትሆናላችሁ ይሄንን ስራ ማንኛውም ዓለም ላይ ያላችሁ ሰዎች መስራት ትችላላችሁ ስለዚህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበር በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቻው